እንዴ ናቹሪሊ ባለትዳሮች ልብ ብላችሁ አዳምጡኝ ይሄ መልእክት ለእናንተ ነው ብዙ ጊዜ ባለትዳሮች እኔ ጋር የማማከር አገልግሎት ፈልገው ሲመጡ መስራት የሚፈልጉበት ነገር በአብዛኛው ጊዜ ምን ላይ እንደሆነ ታውቃላችሁ የሆነ ችግር ይፈጠራል እዛ ችግር ላይ ነው መስራት የሚፈልጉት አው ትዳሮ ስንቆይ መጨቃጨቅ መጋጨት ምናምን አይቀርም አይደል በተለይ ትዳሩ ደግሞ እድሜ እየጨመረ በመጣ ቁጥር እንደዚህ አይነት ነገሮች እየተፈጠሩ ነው የሚመጡት አይደል ለተወሰነ አመት ማለት ነው አንዳንድ ጊዜ ግን ጭቅጭቆቹ ከምናስበው በላይ ይሄዳሉ ጥሎቹ ከምናስበው በላይ ይሄዳሉ አላስፈላጊ ጸባዮች ምናምን ከምናስበው በላይ ይሄዳሉና ከአይምሯችን በላይ ይሆናል ትንሽ ይከብዳል አይደል በዚህ ጊዜ እኔ ጋር ሰዎች ለማማከር ሲመጡ እንደዚህ ነው የተፈጠረው ምን ባደርግ ነው እንደዚህ የማይፈጠረው ላይክ ይሄን ነገር እንዴት አድርገን እንቀርፈው አይነት ጥያቄ ነው የሚጠይቁት ጥሩ ነው ግን ምን መሰላችሁ ትዳራችሁን በደንብ ማቆየት ከፈለጋችሁ እስከመጨረሻው ይሄ ነገር ደግሞ ድጋሚ እንዳይፈጠር ከፈለጋችሁ እስከመጨረሻው ልብ ብላችሁ አዳምጡኝ ችግሩ ላይ ሳይሆን መስራት ያለባችሁ መነሻው ላይ ነው መንስኤው ላይ ነው ይሄ ችግር የመጣው በምን ምክንያት ነው ብላችሁ ራሳችሁን ጠይቁ እዛ ላይ ስትሰሩ ይሄም ይሁን ሌሎች በዚህ መንስኤ ምክንያት ሊመጡ የሚችሉ ችግሮችን መቅረፍ ትችላላችሁ አለበለዚያ እዚች ጋር ያለችው አንድ ችግር ሶልቭ በማድረግ እንዳለ ሶልቭ ልታደርጉታችሁ ምሳሌ ልስጣችሁ አንድ ባል መጥቶ ለምሳሌ ሚስቴ ሁልጊዜ ምንጫነጭ ነው መቆጣት ነው በፊት ግን እንደዚህ አልነበረችም በጣም እኔ አሁን ሰልችቶኛልና ምን ስላረኳት ነው የምትነጫነጨው ምን ባደርግ ነው የምታቆመው ሴትዮ ምናምን ብሎ ቢጠይቅ ለምሳሌ ትላንትና የተነጫነጨችብኝ እቃ ባለማጠብ ነው ስለዚህ ቃል ጠብ ብሎ ሊያስብ ይችላል አይደል ብሎ ሊላን ይችላል እቃ አጠበ እቃ ስላጠበ ዛሬ በቃ ምክንያት አትናገሩ ግን እጅ ሴትዮ ሌላ ነገር ፈልጋ ሌላ ምክንያት ፈልጋ ድጋሚ መነጫነጫ ድጋሚ መቆጣቷ አይቀርም ድጋሚ መናደዷ አይቀርም ለምን መንስኤው ጋር አልሄደም ይሄ ሰው እቺ ልጅ ድሮ ማትነጫነጭ ከነበረና አሁን መነጫነጭ አሁን መቆጣት ከጀመረች ያ ማለት የሆነ ነገር አለ እቺ ልጅ እንደዚህ እንድትቀየር ያረጋት የሆነ መነሻ አለ መንስኤ አለ እሷ ላይ ነው መስራት የሚያስፈልግ ለምን በቃ ምክንያት በቃ ለመታጠብ ምክንያት ትቆጣ እንጂ ለቃ ለመታጠብ አይደለም የምሪያና አንድዳት ማለት ነው ውስጧ ሌላ ነገር አለ እሱ ላይ ስንሰራ ነው በደንብ ችግሩን መቅረፍ የምንችለው በደንብ ችግሩን ማስወገድ መንቀል የምንችለው ከቤታችን አስማማና በጣም አሪፍ አንድ ላንድ የማማከር አገልግሎት ወይም ደግሞ ኮቺንግ በዚህ ዙሪያ ላይ ምንም አይነት እርዳታ የምትፈልጉ ሰዎች ካላችሁ ከዚህ በታች በሚገኘው ስልክ ቁጥር ደውላችሁ ዛሬውን ቀጠሯችሁን ያዙ እኔ ኮች ላረጋችሁ ዝግጁ ነኝ እናንተ ዝግጁ ናችሁ? ለትስ ጋር